ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር። ከአዲስ አበባ ማዘጋጃ ቤቱ አጠገብ ታክሲ መጫኛው ጋር ወደ ጥቁር አንበሳ የሚወስደው ታክሲ ውስጥ ለመግባት እየተጣደፍኩ ነው። አንድ ከገጠር የመጣ የሚመስል ጎልማሳ ሰው የታክሲው መግቢያ በር ላይ ቆሞ በቅጡ መለየት ያልቻልኩትን ነጭ ወረቀት ይዞ ይለማመናል። አሮጌ ባርኔጣ፣ ያደፈ ጋቢ ቢጤ፣ ኮትና ሱሪ እንደ ነገሩ የለበሰው ጎስቋላ ፊት ያለው ሰውዬ ሚስቱ ታማበት ከገጠር ለሕክምና ይዟት እንደመጣና በመድኃኒት መግዣና ለሕክምና ገንዘቡን እንደጨረሰ ለትራንስፖርትና ለመድኃኒት መግዣም እንደተቸገረና ማደሪያ እንዳጣ በመጠኑም ተስፋ በቆረጠ ዐይነት መሰላቸት ይለምናል። ስሜቱ ፊቱ ላይ የደረቀበት ይመስላል። ግን ዝም ብየው ገፋ አድርጌው ወደ ውስጥ ገብቼ ታክሲው እስኪሞላ ቸል ብያየሁት። ሌሎችም ተሳፋሪዎች ያደረጉት ይህንኑ ነበር። የታክሲው ረዳትም ሰውየውን ገፋ አድርጎት ገባ። ታክሲው ሲንቀሳቀስ የሰውየው ነገር ተረሳ። ጥቁር አንበሳ ሆስፒታል 7ኛ ፎቅ ላይ 7D የሚባለው የሕፃናት የካንሰር ሕክምና ክፍል በትንሿ ጠባባ ቢሮ ውስጥ ተስፋዬ ኦፊሴ ከሕክምና ቡድኑ ጋር ተፋጧል። በሰላሳዎቹ ዕድሜ መጀመሪያ ላይ ያለም ይመስለውና ቀጠን ረዘም ያለው ተስፋዬ በሦስት ዓመት ሴት ልጁ ላይ በሕይወት ተስፋዬ ላይ የመኖርና ያለመኖር ውሳኔ ሊሰጥ ተቀምጧል። ተስፋዬ ላለፉት 7 ወሮች ሴት ልጁን ለማሳከም በደቡብ ክልል ሃዲያ ከአካባቢው ክሊኒክ ጀምሮ ሲያሳክም ያለውን ገንዘብ በሙሉ ጨርሷል። ወደ ጥቁር አንበሳ ሆስፒታል ለተሻለ ሕክምና ልጁ እንድትመጣ ሲደረግም ወዳጅ ዘመድ አስቸግሮ ያገኘውን ያህል ገንዘብ ይዞ መጥቷል። ላለፉት 2 ወሮች ያክልም የተለያዩ መድኃኒቶችን እየገዛ ባለው አቅም ሲያሳክም የቆየ ሲሆን አሁን ግን መድኃኒት መግዣው ገንዘብ አልቆበታል። ከሐኪሞቹ ጋር ምክክር አደረገ። በምክክሩም ወቅት ሐኪሞቹ የልጁ የሕይወት ተስፋዬ የመዳን ዕድል 50% እንደሆነ ነገሩት። በመኖርና ባለመኖር መሃል እኩል ዕጣ ይዛ ያለችውን የ3 ዓመት ሴት ልጁን ለመቆየት ግን መድኃኒቶች ያስፈልጋሉ። መድኃኒቶቹ ደግሞ ገንዘብ ይጠይቃሉ። ተስፋዬ እስካሁንም ድረስ ግዛ ተብሎ መግዛት አቅቶት በኪሱ የያዛቸው የመድኃኒት ማዘዣዎችም ጥቂት አልነበሩም። እናም 50% የመዳን ተስፋ ያላት ልጁን ሕይወት ላይ መወሰን ነበረበት። ሕክምናው ይቀጥል ወይስ ሕክምናው ይቋረጥ? የሕክምና ቡድኑ ሐዘን ባዘለው የብስጭት መንፈስ ውስጥ ተወጥሮ የተስፋዬን የመጨረሻ ውሳኔ ይጠባበቃል። ተስፋዬ አወጣ አወረደ፣ የሐኪሞችንም ምክር አዳመጠ። መወሰን ነበረበትና 50/50 ሞትና ሕይወት በያዘችው ልጁ ላይ ወሰነ። ሕክምናው ይቋረጥ፣ ልጄን ከነነፍሷ ወደ አገሬ ይዣት እሄዳለሁ አለ። ተስፋዬ የመድኃኒት መግዣ ብቻ ሳይሆን ወደ አገሩ መሳፈሪያም ገንዘብ ስለሌለው ልጁ በሕይወት ካለች ለትራንስፖርት ስለማትከፍል ለራሱ ብቻ ከፍሎ በነጻ ይወስዳታል። ሕክምናው ሳይሳካ ቀርቶ ሕይወቷ ቢያልፍ ግን 3 ዓመት ልጁን አስክሬን ታቅፎ በነጻ መውሰድ አይችልም። ለአስክሬን ሲሆን ደግሞ የትራንስፖርት ዋጋ መንገላታቱም ብዙ ነውና ተስፋዬ ከዚህ ሁሉ ከነነፍሷ ሄዷ እዚያው ብትሞትም ትሙት ብሎ በሚወዳት ሴት ልጁ ሕይወት ላይ ፈረደ። በሽታም ካ
ከባድ ነው መዳኒቱን ከባድ ነው ያ ከባድ መዳኒት የልጁ አቅም መቅኔዎችን ሁሉ የስለያዘ ሲንደሞችን ሁሉ አራቱንም ስሮችን እንዲያርጓል ያ በሽታው መቅኔዎችን ሲማታ ባህዶ መዳኒቱ ሲማታ የልጁን በጣም ይጎዳል ስለዚህ በሽታንም ሲማታ መቅኔዎችን ሲማታ በሽታን ሲላሚጎዳ በጣም ያው አስገኖ ምናምን ብሎ ሲናገሩ ያ 50% የማዳንም ማለ በሽታ እስከ 6 አመት የሚቆይ ባህሪ ያለ ነው ስለዚህ 50% የማዳንም እድል ያለ ነው ያው የመሞትም እድል ያለ ነው ለት ቻንስ ያለ በሽታ ነው ስለዚህ እንደዛ ስላሉ ያው አንድ አቅም ይመለ አንድ ነገር ቢሆን ራሱ ያው ከዚህ እንግዲህ ያው ያላነሳው ወደ 200 ማንገት ትራንስፎርም ማንገት ነው እንግዲህ ሬሳል አንድ ነገር ቢሆን ያው ቢያስጭን በጣም ብዙ ብር ነው እንደዚህ ከመሆን በተወስጄ ያው ጌታን ይጸልለ የራሱ እድል እግዚአብሔር ላኔ ያለው ሆነ ያው ይተዋል ራሱ ያለው ሆነ ይቀበላል በሰፋ እንትና አርገ ዶክተሩን እዚህ አንጥቶ ዶክተር ሲያማክር ሁኔታን ነገርኩኝ ከዛ ፍላጎት ያንተ ነው ብሎ ያው አስፈረሙኝ ያው ከዛ ነው ልጅ ይላል ከነ ምን አሁን ትራንስፖርትም ራሱ ያለ ያው እንደዛ ያው ፍላጎት ያንተ ነው ብሎ ያው ወሰንም ያው ከመሞቴ ይልቅ ያው በነፍስ ያለ መኪናም ይገኛል በነፍስ ያለ አለ ከመሞቴ እንግዲህ ማን ሬሳ ይጥና እንዲህ ያለውን ታሪክ በጥቁር አንበሳ ሆስፒታል የካንሰር ህክምና ክፍል ውስጥ መስማት አዲስ አይደለም። የካንሰር ህመም ከሌሎች ህመሞች በተለየ እንደ ህመሙ ደረጃ ከስድስት ወር እስከ ብዙ አመታት የህክምና ክትትልና ህክምና የሚፈልግ ነው። አቶ ጥበቡ በለጠ ይባላሉ። ከጎጃም ሊበን ነው ሰፊ ጥበቡ የተባለውን የ10 አመት ልጃቸውን ይዘው የመጡት። ልጃቸው የሳምባ ካንሰር ይዞት ከባህር ዳር ለተሻለ ህክምና ጥቁር አንበሳ መሄድ እንዳለበት ተነግሯቸው እንደመጡ አቶ ጥበቡ ነገሩኝ። አቶ ጥበቡ 3 ልጆቻቸውንና ባለቤታቸውን እንዲሁም ማሳቸውን ትተው እዚህ ከመጡ 8 ወር እንደሆናቸውም ነገሩኝ። ለልጃቸው ህክምና ገንዘባቸውን ጨርሰው ተስፋ በቆረጡ ሰዓት ግን ልጃቸውን ህክምናውን እንዲጨርስ የሚያርፉበትም መድኃኒት የሚገዙበትም እርዳታ አግኝተው የልጃቸውን የጤና መሻሻል ያዩ በተስፋ ላይ መሆናቸውንም አጫውተውኛል። ህፃን ሰፊው ጥበቡንና ሌሎችንም ህፃናት ነጻ ህክምና እንዲሁም ማረፊያ እንዲያገኙ የሚያደርገው የማቴዎስ ወንዱ የካንሰር ማዕከል ነው። አቶ ጥበቡ ምንም እንኳን እዚያ ሊበን ያሉት ልጆቻቸውንና ባለቤታቸው ቢቸገሩም ማሳቸውም ጦሙን ቢያድርም የልጃቸው የመዳን ተስፋ ብርታት ሆኗቸው በጽናት ሊያሳክሙት እንደሆነም አጫውተውኛል። ያው ከባህር ዳር ህመሙ የተለየለት ካንሰር ነው። ተሳምበና ተሳምቦ ላይ ብጠት አለበት። እሱ አዲስ አበባ ሄዶ ነው መጥፋት የሚችለው በጨረር ተባለ። በጨረር ሲባልም በጨረርም አልጠፋም። ጨረር አይገባም አይችልም ጻን ነው አይችልም ተባለ። ወደ ህክምና ነው የተዞረለት። ያኛውን በየ15 ቀኑ እየመጣሁኝ ያሳክማለሁ። ገንዘቡ ምን ያልዘልቅም። አቋርጬ ጆመር ነበር ልጁን ቤቱን እጆሰር እንዲያል ድርጅት አለ ተባለ። ያ ድርጅት ረዱኝ። ድርጅቱም ሲረዳኝ ነው ቆየ። በድርጅቱ ላይ ነው እንጂ ማሳከምኛ አልቻልንም። ጅምር አንዲቱ መድኃኒት ምገዛት 410 ብር ነው። ሌላው መድኃኒት 200 ብር አለ 300 ብር አለ። መድኃኒቱ ብዙ ነው። ብቻ ይሄንን ራጅ ብቻ የሚነሳ 1250 ብር ነው። ውጭ ሁለት እዚህ ሆይ ያስነሳውት አሁን 2500 ብር ማለት ነው። የተነሳይ ብቻ ያስነሳውበት አለ። አረ ገንዘብ በየለቱ ብዙ ነው። ገንዘቡ በየ15 ቀኑ ማስወገው ማለት ነው። 8 ወር ስቀመጥ ነው። አሁን ለውጡ ትንፋሽ የሚያጥረው የነበረው ትንፋሹን ለቆታል። ትንፋሽ ሲጫወት ያቆራረጥ ነበረ። እያረፈ ነው የሚጫወት የነበረ። ያንም ያቆራረጠውን ትቶታል። የለውም እየለቀቀው ነው። አሁን ይኸው በክትትል እየተከታተል በየ15 ቀኑ እያሳክሟለሁ። ይኸው መሙ እየተሻለው ነው። ኳስ ይጫወታል፣ ይዘላል፣ እንደ ሾው ይበላል። ዛሬ ደህና ለውጥ እየተገኘው ነው። ቤት የተዛ ተፈቷል። ስራ የለም፣ ይሰራ የለም። ማሳ ሁሉ ዝም ብሎ ወድቆ ቀርቷል። አልተዘራም። ጀምሬው እንዳለ ዶክተሮች ደግሞ ይድናል፣ አንሰደውም መድኃኒቱ ይድንልኝ ይችላል ምንድነው ተተረዳ ይላሉ። እኔ ደግሞ ይድን እንደሆን ተዳነ ምን ይሰደኛል ብዬ በዝኑ አሁን ይሄው ያዛሪ ያለሁበት እንጂ ቤት ማቀፍቷል። በተለይ ሙሉ እንደሚድን ነው። እኔ ለልጁ እንደሚድን ነው ተስፋ አድርጌ ያለ ራሱ። የአስር አመቱ ተስፋ የጥበቡም ህመሙንና ያለውን ተስፋ በሚጣፍጥ አንደበቱ እንዲህ ነገረኝ። ሰጫወት ላለሁ በኋላ ብዙ መጫወት ደግሞ አልችልም። ሳወራ ደግሞ የቆራረጠ እንትን እያረፍክ ነው ማራ ነበር። አሁን ደህና ነው። አሁን ደህና ነ። ከመቼ ጀምሮ ነው? ምንድን ነው አሉ ህመም ታቋለ? ካንሰር። ምን አሉ ሐኪሞቹ? እንዴት አሉ እስቲ ንገረኝ። ትድናለህ፣ አይዞህ፣ በርታ ነው
ስንት አመት ነው? ስንት ያክፍል ተማራል? እሺ አራተኛ ክፍል። አሁን አዲስ አመት ደርሷል። ምን ታስባለህ ወደፊት ስታድግ ምንድነው መሆን የምትፈልገው? ዶክተር። ለምን ዶክተር መሆን ፈለግ? እኔም ስላከም እኔም ደግሞ የኢትዮጵያን ህዝብ ማከም ፈልጋለሁ። ይህን ያህል የሰው ልጅ ተስፋ ራቅ አድርጎ አሳይቶ የሚያስጨንቀው የካንሰር ህመም ግን እጅግ በጣም በቀላሉ ሊከላከሉት የሚችሉና ቶሎ ከተደረሰበትም በትንሽ ወጪ መታከምና መዳን የሚችል እንደሆነ ከ95% በላይ ካንሰርን በትክክል ማዳን እንደሚቻልም የህክምና ባለሙያዎቹ ይናገራሉ። የካንሰር ህመም ከባድ ሊሆን የሚችለው ስር የሰደደና የተስፋፋ እንደሆነ በወቅቱም ህክምና ያላገኘ ከሆነ ነው። ለመሆኑ ካንሰር ምንድን ነው? ዶክተር ማቴዎስ አሰፋ በጥቁር አንበሳ ሆስፒታል የካንሰር ስፔሻሊስት ሐኪም ባጭሩ ይመልሱልናል። ካንሰር ጤነኛ የሆኑ ሴሎች ጤነኛ ስራቸውን እንዳይሰሩ የሚያደርግ ከጤነኛ ሴልነት ወደ ጤነኛ ያልሆነ ሴልነት ተቀይሮ ከዛ በኋላ እነዛ ጤነኛ ያልሆኑ ሴሎች የሚይዙት ባህሪ አለ። አንደኛ ከመጠን በላይ በማያስፈልግ ሁኔታ መባዛት። ሰውነታችን ሴሎች የሚወለዱትና የሚሞቱት በተመጣጠነ መንገድ ነው እንዳስፈላጊነቱ። ካንሰር ላይ ግን ይሄ ነገር ይጠፋና ሳይፈለጉ ሴሎቹ ቁጥራቸው ዝም ብሎ ይጨምራል። ይሄ አንዱ ባህሪ ነው። ቁጥሩ መጨመሩ ብቻ ሳይሆን እነዚህ ሴሎች ጤነኛ ሴሎች ስላልሆኑ የጤነኛ ሴል የሚሰራውን ስራ አይሰሩ። ስለዚህ እዛው አካባቢ ያሉትም ሌሎች የሰውነታችን ክፍል ስራ ያውካሉ። ከዛ ከተነሱበት ቦታ አልፈው ወደ ሌላ ሰውነት ክፍላችን ይዛመቱና በመውረር በደም በማለፍ የተለያየ ሰውነት ክፍላችን እንደ ጭንቅላት፣ አጥንት፣ ጉበት፣ ሳምባ ይሄዱና እዛ ቦታ ላይ በመብቀልና በማደግ የዛን ሰውነታችን ክፍል ስራ ያውኩትና ለህልፈተ ህይወት ደረጃ ሊያደርስ የሚችል ህመም ነው። እንግዲህ ካንሰር ከየትኛውም የሰውነታችን ክፍል ሊነሳ ይችላል። ከየትኛውም የሰውነት የአጥንት ካንሰር ሊኖር ይችላል፣ የሳምባ ካንሰር ሊኖር ይችላል፣ የጡት ካንሰር ሊኖር ይችላል፣ የአንጀት፣ የምግብ መውረጃ ቱቦ፣ የምላስ። ስለዚህ ካንሰር አንድ በሽታ አይደለም። ሲጋራ ማጨስ፣ አልኮል መጠጣት፣ ቅባት የበዛበት ምግብ፣ በሌላም በኩል በቂ የሆነ የአካል ብቃት እንቅስቃሴ አለማድረግ፣ ረጅም ጊዜ አካልን ሳያንቀሳቅሱ መቀመጥ፣ እንዲሁም ከቤተሰብ በሚመጣ የዘር ውርስ ዋና ዋና የካንሰር መንስኤ ናቸው ሲሉም ዶክተር ማቴዎስ ይናገራሉ። ይህ ከቤተሰብ የሚወረሰው በተለይም በሕፃናቱ ላይ ጎልቶ የሚታይ ሲሆን እነዚህ ጤናማ ያልሆኑ ሴሎች ሲፈጠሩና ሲባዙ የሚከላከሉ ሴሎች ማነስ እንደሆነም ዶክተር ማቴዎስ ተናግረዋል። በኢትዮጵያ ጡንት ካንሰርና የማህፀን ጫፍ ካንሰር በሴቶች ላይ ጎልተው የሚታዩ ናቸው። ወንዶችም ቢሆኑ በተለያዩ የካንሰር ህመሞች ለህክምና ወደ ጥቁር አንበሳ ሆስፒታል እንደሚመጡም ዶክተር ማቴዎስ ነግረውኛል። አንደኛ ደረጃ የካንሰር መንስኤ ሲጋራ ሲሆን 90% ለሚሆኑ የሳንባ ካንሰርም መነሻ ነው። የጉሮሮ፣ የምላስ፣ የምግብ መውረጃና ሌሎችንም ብዙ የካንሰር ህመሞችን ያስከትላል። ጤናማ በሆነ አመጋገብ ከሱስ ራስን በማራቅና ቀለል ያሉ እንቅስቃሴዎችን በማድረግ 1/3 የሚሆነውንም የካንሰር ህመም በቀላሉ መከላከል ይቻላል። በኢትዮጵያ ቁጥሩ ይህ ነው ተብሎ እርግጥ አድርጎ ለመናገር ጥናት የተደረገ ባይሆንም እንደ ተባበሩት መንግሥታት ድርጅት ግምት ግን በዓመት 80,000 ኢትዮጵያውያን አዳዲስ የካንሰር ህሙማን ተብለው ይመዘገባሉ። በአዲስ አበባ ብቻም 2,900 የካንሰር ታማሚዎች በየዓመቱ እንደሚመዘገቡም ዶክተር ማቴዎስ ይናገራሉ። 2/3 የሚሆኑት የካንሰር ታማሚዎች ሴቶች ሲሆኑ በአንደኛ ደረጃ የማህፀን ጫፍ፣ በሁለተኛ ደረጃ ደግሞ የጡት ካንሰርና ሌሎችም ናቸው። ይህ ሁሉ ሲሆን ግን የህክምናቸው ነገር እጅግ አሳሳቢ የሆነ ይመስላል። በቀዶ ጥገና፣ በጨረርና በኮሞቴራፒና በተለያዩ መድኃኒቶች ተከታታይ ህክምና የሚደረግለት የካንሰር ህመም ከመድኃኒቱ ውድነት ባሻገር ለመላው ኢትዮጵያ ያለው የጨረር ህክምና መስጫ መሳሪያ በጥቁር አንበሳ ሆስፒታል 2 ብቻ ነው። እነሱም ቢሆኑ ባላቸው አቅም አይሰሩም። አንዱ ሲበላሽ፣ አንዱ ሲሰራ ይህ ሁሉ ታካሚ ተራው እስኪደርሰው የሚቀመስ አይደለም።
የሚያሳዝነው ነገር ግን ይህን የጨረረክምና ቶሎ ቢያገኙ ኖሮ መዳን ሲችሉ እስከ 9 ወር ድረስ በሚደርስ ወረፋ በቀላሉ የሚድኑ ሰዎች መሞታቸው ነው ሲሉ ዶክተር ማቴዎስ ይናገራሉ። ና ተራደርሶሃል ታከም የተባለን ሰው አይ እሱኮ ሞቷል መባልን መስማት የተለመደ ነው። ተራ ከመጠብቁት 20% የሚሆኑት ሲደወልላቸው የሚሰማው ነገር መርዷቸው ነው። ጨረርክምና ለማግኘት ከ6 እስከ 9 ወር ይጠብቃሉ። በሚጠብቁበትም ጊዜ የካንሰሩ ደረጃ ይጨምራል። ሊድን የሚችለው ካንሰር በመጠበቅ ብቻ ወደማይድን ደረጃ ይደርሳል። አንዳንዶቹም ትንሽ ደረጃው ከፍ ብሎ የመጡ ጨረሩን ሲጠብቁ ለህልፈተ ህይወት ይዳረጋሉ፣ ይሞታሉ። እንግዲህ እኛ በየጊዜው መዝግበን በስልክ ነው የምንጠራቸው። ምክንያቱም ጨረር የጀመረ ህመምተኛ ቀድሞ እነሱ ሲጨርሱ እንደ ተራቸው ነው እየጠራን የምናስገባቸው። እና አሁን ባለው ወረፋ ከ6 ወር አካባቢ ነው የሚጠብቁት። እስካሁን በምናደርገው በምናየው በየጊዜው ከሚጠሩ ልንጠራ ስልክ ከምንደውልላቸው ወደ 20% የሚሆኑት ስንደውል ሞተዋል። ሲጠብቁ ህክምናውን ሳያገኙ ሞተዋል ነው። እንግዲህ ይሄ የጨረሩ ህክምና ሙሉ ለሙሉ ያድናቸዋል ማለት አይደለም። ጨረር ስለወሰዱ ሁሉም ይድናሉ ማለት አይደለም። ይድናሉ ማይድናሉ ግን ቢያስቃያቸውን ማስታገስ እንችል ነበር። በዚህ ህክምና ህክምናውን እንኳን ሳያገኙ ይሞታሉ። ገንዘብ ይዘው እንኳ የህክምና ያለህ የተጠየቅነውን እንከፍላለን ቢሉ ተራ ማግኘት ዘበት ነው የሚሆንባቸው። ገንዘብ ይዞ መታከምም ይቸግራል። ሰው ገንዘብም ይዞ ገንዘብም ኖሮት መታከም አይችልም። የሚችለው ወደ ውጭ ሀገር ይሄዳል፣ ውጭ ይታከማል። ከዛ ውጭ ግን መካከለኛ ገቢ ኖሮት እዚህ ሀገር ልታከም እንኳን ብሎ የሚያስብ ሰው በግል ህክምና መታከም አይችልም። ዶክተር ማቴዎስን ይህ የጨረር ማሽን ዋጋው ምን ያህል ቢወደድ ይሆን? ይህን ያህል በግል ክሊኒክ እንኳን መገኘትና መታከም ያልተቻለው መዳን የሚችሉ ሰውስ የሚያልቀው አልኳቸው። ዶክተር ማቴዎስ ግን በአገር ደረጃ ሲታሰብ የማሽኖቹ ዋጋ ውድ አይደለም ነው የሚሉት። የአንዱ ማሽን ዋጋ 1.5 ሚሊዮን ዶላር ብቻ ነው ሲሉም ይናገራሉ። እንደ አገር ውድ አይደለም። ምክንያቱም መቼም ህሙማንን ከነስቃያቸው ሲሞቱ ማየት በጣም አስቸጋሪ ነገር ነው። ይሄ ህመም ፈልገ ነው የሚመጣ አይደለም፣ ሁላችንም ላይ ሊከሰት የሚችል ነገር ነው። ህክምና አግኝቶ ተረድቶ ሰው ሲሞት ለሞራልም ጥሩ ነው የሚቻለው ነገር ተደርጎ፣ ግን እየታየ ደግሞ ምንም ሳይደረግለት ሲሞት ትንሽ እዚህ ለሚሰራውም ሰው በጣም የሚያሰቅቅ ነገር ነው። ዶክተር ማቴዎስ እንዳሉትም ለነ ሲስተር ቀጸላ ተስፋ አለኝ ያለው ህመምተኛ ተስፋቶ ሲሞት ሐዘኑ ከሆድ አይወጣም። የ11 አመት ልጅ ነው። እሱም በቃ እንት ነው ቤቱ ለቀምት ነው። ከዛ እሱ አሁን 3 አመት አልፎታል። 4 አመት ነው በፕሮጀክቱ የታቀፈ። 5 አመት 4 አመት ይሆናል። እኔ የመጣው 3 አመት ነው። ልክ ስመጣ አገኘሁት። በቃ ምን ልበል ጠንካራ እንደ ልጅ አይደለም። በቃ አሟል እንት ነው የቴስቲኩላር ካንሰር ነው። ብልቱ ላይ ነው እንትኑ ካንሰር ያለ ማለት ነው። በጣም ይዘገነናል ስታየው ማለት ነው። እሱ ግን ገና ላይ ነው። በጣም ብሊድ ያደርጋል ማለት ይደማል። በጣም ይደማል። እንደውም ጥቁር አንበሳ አይቀይሩ ድሬሲንጉ ማለት ነው። የቁስሉ አይቀይሩ። ከዛ ውጭ ነው የሚያስቀይሩ 30 ብር ተከፍሎ ማለት ነው። አንድ ቀን እንትን ሄድ ፖስ ክሊኒክ ማለት ነው። አንቀይርም ስለሚደማ እኛ ያስጠይቀናል ቢሞትብን ሳሉኝ በቃ ሪስክ ወስጄ ራሴ መጥቼ ነርሶቹ ለመንኩ እዚህ ጥቁር አንበሳ ኢመርጀንሲ ለምኜ እኔ ማሲስት ያደረኳቸው ተሰራለት። እንዲህም ሲደማ አይቶ ምንድነው የሚለው ደህና ነኝ ነው።
በቃ ቤተሰቦቹ በቃ ይቅርብን ወይስ የማንሰተን እንዴት እዚህ ምናምን ሲሉ በቃ እኔ ማይዟቹ በተቻለ በቃ በሳምንት እንዲሄዱ ሩቅ ነው ባገራቸው ሄደው እንዲመጡ ለምን ተስፋ እንዲሰጥ በቃ ሆነ እንዲለመልም ብዬ በሳምንት ሄደው ይመጣሉ። ቤተሰቦቹ ነው የሰለቹት ማለት በቃ ደከማቸው። ልጁ ግን በጣም ቢገርምህ ነገር አንድ ቀን አሞኝ አያውቅ ያው ቆይቶ ደና ነው የተባለ አሁን ባለፈ በቀጠሮ ቀን ሲቀርብኝ ደውል ስደውል መንገድ ላይ የመጣን ሞተብኛል ወንድሙ ከዚህ እኔ እንጃ በቃ እንዴት እንደሆንኩ እንደውም ቢሮ ነበር ዛ ቦሌ ሞተ ሲል አላመንኩም ድንቅጥ ብዬ ዘግቼ እንደገና ስደውል እንደዚህ ያለ በቃ እሱ በጣም ያሳዝን ነው። ለመዳን በጣም ጓጉቶ ነበር ተስፋው በቃ የሆነ ሚድን ነበረ የሚያስበው በቃ ደናለው ምናምን የሚል ነገር ስለነበረ ቀሱ ውስጥ በጣም ተጎድቷል። በጥቁር አንበሳ ሆስፒታል ያለው የሕክምና መሳሪያ እጥረትና ችግር ብቻ ሳይሆን የባለሙያም ነገር አሳሳቢ ነው። በሆስፒታሉ ያሉት 3 የካንሰር ስፔሻሊስት ዶክተሮችና 3 ራዲዮቴራፒስት እንዲሁም 2 የፊዚስት ባለሙያ ብቻ ናቸው። የጨረር ሕክምና በአንድ የጤና ባለሙያተኛ ብቻ የሚሰጥ አይደለም። የካንሰር ሕክምና ስፔሻሊስቱ መጀመሪያ ያህል ካየ በኋላ ጨረር ያስፈልጋል ላያስፈልግም የት ቦታ ይሰጠዋል የሚለውን ነገር ይወስናል። ጨረሩ እንዴት እንደሚሰጥ፣ ለምን ያህል ቀን እንደሚሰጥ፣ በምን አይነት መጠን እንደሚሰጥ፣ ከየት አቅጣጫ እንደሚሰጥ ሁሉንም ነገር በትክክል ጽፎ ይሄንን ዳታ ጨረር እንዴት ሊሰጥበት እንደሚችል የሚያሳይ ሶፍትዌር አለ። ይሄንን በፊዚሲስቶች አለ። እነሱ ይሄንን ካልኩሌት አድርገው ሰርተው ከጨረሱ በኋላ ያ ዳታ ሲመጣለት እንደገና የካንሰር ሕክምና ስፔሻሊስቱ አይቶ ጨረሩ በፈለገው መጠን ካንሰሩ ላይ ብቻ ሌሎች ሰውነት ክፍሎች ላይ ጉዳት በማያደርስ ሁኔታ መሆኑን ካረጋገጠ በኋላ ወደ ማሽኑ ይሄድና እዛ ላይ የሚሰሩ ደግሞ ሬዲዮ ቴራፒስቶች አሉ ለህመምተኛው ጨረሩን የሚሰጡ። እነሱ ደግሞ በታዘዘው መሰረት ለአንድ ደቂቃ ለሁለት ደቂቃ ከሆነ ለሁለት ደቂቃ ከአንድ አቅጣጫ ከሆነ ለአንድ አቅጣጫ ከሁለት እንደዚህ እያደረጉ ይሰጣሉ። ስለዚህ ቢያንስ ለዚህ ህክምና 3 ባለሙያተኛ ይፈልጋል። ካንሰር ህክምና ስፔሻሊስት፣ ፊዚሲስት፣ ሬዲዮ ቴራፒስት። በአሁኑ ሰዓት እኛ እንግዲህ ጥቁር አንበሳ ሆስፒታል ውስጥ 3 የካንሰር ህክምና ስፔሻሊስት አለ፣ 3 ሬዲዮ ቴራፒስት ማሽን ላይ የሚሰሩ አሉ፣ 2 የፊዚሲስት ባለሙያዎች አሉ። እና የባለሙያ እጥረትም አንድ ከፍተኛ ችግራችን ነው። በተለይ ማሽኑ ላይ የሚሰሩት 3 ከመሆናቸው አንጻር ሁለቱ ማሽን እንደፈለግነው ለረጅም ሰዓት እስከ ማታ መጠቀም አንችልም። ምናልባት ሰዓቱን ኤክስቴንድ አድርገን ረዘም ላለ ሰዓት ብዙ ሰው ኃይል ቢኖረን ብንጠቀም አሁን የምናክመውን ቁጥር የተሻለ ቢያንስ አድርገነው ሁማን የሚጠብቁትንም ወደ 4 ወር ማምጣት ይቻላል። ግን አሁን የለን የሰው ኃይል በጣም ዝቅተኛ ነው። በዚህችው ባለችው 2 ማሽንና 8 የሰው ኃይል ተስፋ ሳይቆርጡ መሬት ሸጠው ልጃቸውን ለማሳከም የመጡ አንዲት እናትም በዚያው በጥቁር አንበሳ ሆስፒታል አግኝቻቸው ሁኔታውን እንዲህ አውግተውኛል። መጀመሪያ ሆልዲያሳ ሆስፒታል ሳታከም ደሴ ይዘሽ ግጅ አሉኝ። አዲስ ይጀስመጣ ካንሰር ነው አዲስ አበባ ነው የሚሰራው አለ። ልጄ ናት እንኳየው ከበሪ ትበላለች ካንሰር እዚህ ነው አጋጫው። እንግዲህ አጋጫው ነው አሁን ቀስ ስል ጥቁር አንበሳ ነገ ዛሬ ይሉሻን ዘነበ ወርቅ ይዘሽ አክጂ ሲሉኝ ዘነበ ወርቅ ያው በገንዘብ መሬቴን ሽጬ ይዤ መጥቼ ዘነበ ወርቅ አስተኝቼ ወብራ ሲርበው ወጣት። አሁን ከዚያ ወደዚህ ወደ ጥቁር አንበሳ ጨረር ይታዘዝዳታ ምናምን ብለው ላኩኝ። ገንዘብ አልቆብኛ ነን ይመስል በነጻ ታከምልሽ ያለ ሂጃብ መጣ። ምን ያህል በሸጡ መሬቱንና ምን ያህል ገንዘብ አወጡ? እንዲያው ምንም ቆጥሬ አልዘርቀውም ጋሽዬ። ምንም የለኝም። ባልተቤት የሞተብኛ ጨርሽ እንዲያው ዝም ብዬ የለመንኳ ሳከማት አድርጌ ነው የመጣሁት። የካቲት 12 ነው የመጣሁት አዲስ አበባ የጀመርኩት። አሁን ልጆቼንም ዝም ብዬ እዚያ ጥዬ ነው የመጣሁት። አሁን ከዚህ እንዴት ስመጣ ያው በነጻ ጀመሩልኝ እየታከመችልኝ ነው። ተመስገን ነው። ተስፋ እያገኘሁ ለውጣላት በጣም ለውጣላት። ያው አሁን ኬሞ እየወሰደ ነው። በጣም ተስፋ እያገኘሁ ነው። የካንሰር ህክምና
ከህክምና መሳሪያውን ባሻገር የህክምና አሰጣጡ ጥንቃቄ የተሞላበትና የተለየ የህክምና ቦታ ሊሆን ይገባው የነበረ ነው። በጥቁር አንበሳ ሆስፒታል የጥንቱን ያረጀ ሎንችና የሚመስለውን አሮጌና ገርጋጫ ሳንሰር ይዘው ሰባተኛ ፎቅ ወጥተው ወደ ውስጥ በህሙማኑና ንጽህናው ያን ያክልም የማያዝናናውን የታመቀውን የሕፃናት ሕክምና ኮሪደር ወደ ውስጥ ዘልቀው ከሆስፒታሉ ክፍል ሁሉ እጅግ የሚያምረውን የሕፃናቱ የካንሰር መታከሚያ ክፍል ያገኛሉ። ይህ ክፍል በሆስፒታሉ ካሉት ቦታዎች ሁሉ ምቾት የሚሰጥና ያማረ ልጅነትንም የሚያስታውስ የተጌጠና ፍጹም ንጹህና ያለው ነው። ቢሆንም ግን በእነዚህ ባማሩት ክፍሎች ውስጥ ላሉት ሕፃናት የሚሰጠው ሕክምና በመድኃኒት እጥረት፣ በቤተሰብ የገንዘብ ችግር የተሞላና በተስፋና በስጋት የታጀበ ነው። ሲስተር አስቴር የሕፃናቱ ካንሰር ሕክምና ክፍል የነርሶች ኃላፊ ናቸው። ሲስተር አስቴር ምንም እንኳን የሕፃናት ክፍሉ የጸዳና ያማረ ቢሆንም የካንሰር ሕክምና መድኃኒቱ ሐኪሙንም ቢሆን ለሕመም የሚያጋልጥ በመሆኑ የተለየ ሊሆን ይገባው ነበር ይላሉ። በሆስፒታሉ የተጠና ነገር ባይኖርም እንኳን ሐኪሞቹን ለሕመም ሊያጋልጥ የሚችል ነገር እንዳለ ይናገራሉ። አደጋው እንዲህ በትክክል ይሄ ተጠንቶ ማንም ሰው ትኩረት ሰጥቶት የተጠና ሳይሆን በጽሁፎች በመጽሐፍት ላይ እንዳሉት ብዙ ጊዜ በተለይ እርጉዝ ሴቶች ወይም ያላገቡ ሴቶች መድኃኒቱን ባይሰጡት ይመረጣል። ምክንያቱም አደጋ አለው ተብሎ ነው የሚታመነው። ይህን በጽናት ተደግፏል ብዬ ደፍሬ የምናገረው ነገር የለም። ግን ያንን በተመለከተ ባደጉ ሀገሮች ለመበጥበጫ በእንግሊዘኛው ቋንቋ ሁድ ይባላል። ሁድ አለ። ያንን የሚበጠብጠው አንድ ሰው ነው። በደንብ እንትን ብሎ ከተበጠበጠ በኋላ ብዙ ጉዳት የለው። ትልቁ ጉዳቱ ሲበጠበጥ ያለው ነገር ነው። እኛ አሁን በራሳችን ልምድ ከበጠበጥ ነው በኋላ አፋችን ውስጥ ብረት ብረት የማለት ብዙ ቀን የሚሰማህ ነገር ስሜት አለ። እኛ ነን ኖርማሊ ስራው የፋርማሲስት ስራ ነው። ፋርማሲስቶች ደግሞ ያው እንደተማሩት የሚፈልጉት ቅድም ያልኩ መበጥበጫው ሁዱ ስለሌለ አሁን ወደፊት እንግዲህ ይገባል የሚል ነገር አለ። አንዳንድ እርዳታ ድርጅቶች እናስገባዋለን እያሉ ነው። ኖርማሊ ያው የሚበጠበጥበት ቤት ውስጥ ማንም ሰው ባይገባ ይመረጣል። ያ ቦታ ደግሞ ለብቻው ተከልሎ እንዲህ ነው። ያ እነዛ ነገሮች ስላልተሟሉ ለበሽተኛው ያለው ሀዛርድ ኃይለኛ ነው። እኛ ጋር አሁን ነው ያው አንዳንድ ድርጅቶች እየረዱን፣ በጎ አድራጎት ድርጅቶች ናቸው። ማስክ የሚለበስ ኤፕረን አለ፣ ስትበጠብጥ የምትለብሰው አለ። እነዛ አሁን ትንሽ ሰፕላያቸው ጥሩ ሆኗል፣ ለውጥ አለው። እንግዲህ እንደዚህ አይነት በጎ አድራጎት ድርጅቶች ይህን ነገር ሲያቀርቡና እንትን ሲሉ እንዳውም እኔ ከዚህ ዘመን በፊት በሚገርም ሁኔታ በእጄ ነው ግላብ እንኳን አላደረግ። በኋላ ነው ነገሩ እየተሰማ ሲመጣ እንዲህ አይነት ችግር እንዳለው ምንድን ነው በብዙ በረጅም ጊዜ የሚባለው መጋለጥ ሌላ ካንሰር ሰራተኛው ያ ኤክስፖዝድ የሆነው እንትን መጋለጥ ሰከንደሪ ካንሰር የመያዝ እንትን ይኖረዋል የሚል ግምት አላቸው። የካንሰር ታማሚዎች ሰውነታቸው በሽታን የመቋቋም አቅማቸው ስለሚዳከም በቀላሉ ለተለያዩ ኢንፌክሽኖች ይጋለጣሉ። ለነሱ ጉንፋን ማለት እንደ ሌላው ሰው ሳይሆን ከባድና ትልቅ ህመም ሁሉ ሊሆንባቸው ይችላል። ስለሆነም ያውም ብዙ አይነት ህመምተኛ ባለበት ሆስፒታል ውስጥ የካንሰር ህክምናን መጠቀሙ በራሱ ትልቅ ችግር እንደሆነ ባለሙያዎቹ ይናገራሉ። ዶክተር ማቴዎስ እንደሚሉት ከሆነ ለካንሰር ህመም እንደ ሌሎቹ ተላላፊ ህመሞች ትኩረት ያልተሰጠውና በመንግሥትም ፕሮግራም ያልወጣለት በመሆኑ
በቂ ባለሙያውና በቂ ሕክምና ማግኘት አስቸጋሪ ሆኗል። በሌላው ዓለም የሴቶች የማህፀን ካንሰር የሚሆን ክትባት የተዘጋጀና የሚሰጥ ሲሆን፣ በኢትዮጵያ ግን ይህ ክትባት መግባት አልቻለም። አንድም የአቅም ጉዳይ፣ ሌላውም ትኩረት ተሰጥቶት ጥናት ተደርጎ ወደዚህ ደረጃ ባለመደረሱ ነው። እንደነ ማቴዎስ ወንዶ የካንሰር ማዕከል፣ የኢትዮጵያ የካንሰር ማኅበር እንዲሁም እንደ ካንሰር ኬር ያሉ በግብረሰናይ ድርጅቶች በማስተማርና ነፃ ሕክምና እንዲሰጥ ድጋፍ በማድረጋቸው ለታካሚዎችና ለወላጆች ማረፊያ የሚሆን ቤትን በማዘጋጀታቸው እየረዱና ተስፋ እየሰጡ ቢሆንም መንግሥት ግን ትልቅ ትኩረት ሊሰጠው ይገባል ሲሉ ባለሙያዎቹ አምርረው ይናገራሉ። በኢትዮጵያ የተለያዩ ክልሎች የካንሰር ሕክምና ማዕከል ለመክፈት የታሰበ መሆኑ ትንሽ ተስፋ የሚሰጥ ነው ያሉት ዶክተር ማቴዎስ፣ ከዓመታት በኋላ የሚደርሱ የካንሰር ሕክምና ባለሙያዎችም በተለያዩ ዩኒቨርሲቲዎች ሥልጠና መጀመራቸው ተስፋ ያለው ነው ይሉታል። በሕፃናቱ የካንሰር ሕክምና ክፍል ሐኪም የሆነው ነርስ ግርማይ ገብረ እግዚአብሔር ከሁሉም በላይ አሳዘነኝ ያለው መድኃኒት ግዛ ብሎ የላከውን ሰው ከሥራ ሲወጣ ከጥቁር አንበሳ በር ላይ የመድኃኒት መግዣ እርዱኝ ብሎ ጨርቁን አንጥፎ ሲለምን ማየቱ እንደሆነ በሐዘን አጫወተኝ። አንድ ዓመት ከስድስት ወር በላይ እኛ ጋር ተኙ። እዛ ክፍል ያለ ሳይታደስ ቤት ነው። ስድስት ወር ቆዩ። እንዳልኩ ብዙ ችግር ያለ ቤተሰብ ክፍል አየ። ሰው በጋይድ ያርጎ የመራ ነበር ቤተሰብ ትጥሏል። ስለዚህ በዛ ላይ መድኃኒት ግዛ ስንለው መግዛት አልቻለም። በር ላይ ጨርቅ ዘርግቶ የለም ነው። አላወቅኩም እኔ አኗን ለእቱ ሰዓት ደርሶ መውጫ ስወጣ ዘርግቶ እዛ ይለምናል። በጣም ከበደን ማለት ነው። ምክንያቱም እንዲያ ነገር የሆነ የሚረዳቸው ነገር ቢኖሩ ነው ያ ነገር። አሁን ይህ ሰውዬ እየረዳ መጥቶ እኔ አሁን ሳላቀ ዚቃ መድኃኒት ግዛ ብዬ ልጨቀጭቁ ነው ማለት ነው። ምክንያቱም በምንድን መንገድ እንዳመጣው ይህ ብረን አያላቀው መድኃኒት እንደማያስፈልገው ብቻ ነው የማውቀው መድኃኒቱ እና ሳያስቡ እኛ ጋር ጥላቻም ሊኖራቸው ይችላል ማለት ነው በዚህ መንገድ። ስለዚህ የሆነ ህብረተሰቡም እነሱ የሚረዳቸው መንገድ ተመቻችተው ቢፈጠር ልጆቹም አቤተሰቦችም ልጃቸው ሳይጠሉ ሰፖርት ያደርጋል ይረዳቸዋል። እንዲሄድ ከዚህም ሲከፋ ሊያሳክሟቸው ያመጧቸውን ሕፃናት እዚያው ጥቁር አንበሳ ሆስፒታል ጥለው የሚሄዱ ቤተሰቦችም አሉ። ከጥቁር አንበሳ ሆስፒታል ስወጣ በየኮሪደሩ በየአጥሩ ጥግ የተኙትን ማየት ከበደኝ። ታክሲ ውስጥ ስሳፈር ያየሁት ሰው በደም አስታወስኩት። ግን ምን ይሆናል? ቁም ነገሩ ግን ሐኪሞቹ የሚሉትን መስማት ብቻ ነው። አመጋገብን ማስተካከል፣ ከሱስ መራቅ፣ ህመምን በእንጭጩ መቅረጥ ዋናው የካንሰር ህመም መፍትሄ ነው። አዘጋጅቼ ያቀረብኩላችሁ ዮሐንስ የኋላ ወርቅ ነኝ። ስንክሳር